خطايا، كتاب الله منهل كل ضام ومورد من تعطش للهدايا. أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وإما ينزغنك من الشيطان نزغ فاستعذ بالله، إن الله هو السميع العليم. حسبك يا ذاكر. بالوحيين إشراق البرايا، ويقوى السد في وجه الغوايا. إلى الرحمن يممنا المطايا، كتاب الله منهل كل ضام ومورد من تعطي. بالوحيين إشراق البرايا، ويقوى السد في وجه الغوايا. إلى الرحمن يممنا المطايا، كتاب الله منهل كل ضام ومورد من تعطش للهدايا. هكمن على ماجنيت ودوج هاجر من كراتت تاريخ هنا آمين عتك على هوسبيتال የካፒታልም ደባላቸው ባለሙያዎችና ዘመናዊ በሆኑ የህክምና መገልገያ መሳሪያዎች በመታገዝ ዓለም አቀፍ ደረጃውን የጠበቀ ዘመናዊ ህክምና ለ24 ሰዓት በመስጠት ላይ እንገኛለን። የተመላላሽ ህክምና በሁሉም የህክምና ዘርፎች ጽዱና ደረጃቸውን በጠበቁ የህሙማን መኝታ ክፍሎች፣ የጨጓራ አንጀትና ጉበት፣ የቪዲዮ ኢንዶስኮፒና ኮሎኖስኮፒ፣ የጭንቅላት ቀዶ ህክምና፣ የአጥንት የኩላሊት ጥበት ዳያሊሲስ፣ የእናቶች እርግዝና ክትትልና ወሊድ፣ የህፃናት ህክምና፣ የጽኑ ህሙማን አይሲዩ ህክምና፣ ያለ እድሜያቸው ለተወለዱ የጨቅላ ህፃናት ኤንአይሲዩ አርቲፊሻል መተንፈሻ ቬንትሌተር፣ የድንገተኛ የነርቭ የካንሰር ህክምና፣ እንደዚሁም በዘመናዊ መሳሪያና ቴክኖሎጂ የታገዘ የጥርስና አይን ህክምና የዕለት ተዕለት ስራችን ነው። የተቀላጠፈ አገልግሎት፣ እንክብካቤ፣ ሙያዊ ስነ ምግባርና ጥራት መለያችን ናቸው። ዓለም አቀፍ እውቅና ያለው የላብራቶሪ የሲቲ ስካን፣ የፎርዲ አልትራሳውንድ፣ የዲጂታል ኤክስሬይ፣ የኢኮካርዲዮግራፊ፣ የልብ ምርመራ አምቡላቶሪ ኢሲጂን ጨምሮ አገልግሎት እንሰጣለን። ለድርጅቶች የዱቤ ህክምና አገልግሎት በተመጣጣኝ ዋጋ ማየት ማመን ነው። ይምጡ፣ በአገልግሎታችን ይረካሉ፣ ጤናን እናስቀድማለን። አድራሻ ልደታ አብነት ኮካኮላ አጠገብ፣ ስልክ 0947 10 10 10 ወይም 80 80 አሚን አጠቃላይ ሆስፒታል። አልሞሃ የልብስ ስፌት አገልግሎት። የተለያዩ ዲዛይን ያላቸው ልብሶችን መግዛት ይፈልጋሉ? እንግዲያውስ ወደ አልሞሃ የልብስ ስፌት አገልግሎት ብቅ ይበሉ። አልሞሃ ላይ መተው ምን አተው? የተለያዩ ዲዛይን ያላቸው ጀለቢያዎች፣ ካፖርቶች፣ አብያና ጅልባዎች፣ እንዲሁም ለሰርግና ለተለያዩ ፕሮግራሞች የሚማርኩ ልብሶችን በትዕዛዝ እንሰራለን።
ببزعت وصلات شما كفافا لمت فلقو تحلاك الناشنا درقان عدراشاتش جمهولت سيد ياسين انزا كنك دبان كاتقب عن دين يافوك لبلت امرجا بس لكو تراتشين زروست اسمان اسمان عمسا سبات سلسا سبات سمان اولت لا يدوون الموها يلبس سفيتا قلقل ثم يا حبيبي فعلى الدنيا سلامي الوحيين إشراق البرايا ويطوى السد في وجه الغوايا إلى الرحمن يممنا المطايا كتاب الله منهل كل ضام ومورد الوحيين إشراق البرايا والسد في وجه الغوايا إلى الرحمن يممنا المطايا كتاب الله منهل كل ضام ومورد من تعطش للهدايا هكمنا على ماغنيت ودوج هاجر من كراتت تاريك هنا عمين عطاك على هوسبيتال የካፒታል ልምድ ባላችሁ ባለሙያዎችና ዘመናዊ በሆኑ የህክምና መገልገያ መሳሪያዎች በመታገዝ ዓለም አቀፍ ደረጃውን የጠበቀ ዘመናዊ ህክምና ለ24 ሰዓት በመስጠት ላይ እንገኛለን። የተመላላሽ ህክምና በሁሉም የህክምና ዘርፎች ጽዱና ደረጃቸውን በጠበቁ የህሙማን መኝታ ክፍሎች የጨጓራ አንጀትና ጉበት የቪዲዮ ኢንዶስኮፒና ኮሎኖስኮፒ የጭንቅላት ቀዶ ህክምና የአጥንት የኩላሊት ጥበት ዳያሊሲስ የእናቶች እርግዝና ክትትልና ወሊድ የህፃናት ህክምና የጽኑ ህሙማን አይሲዩ ህክምና ያለ እድሜያቸው ለተወለዱ የጭንቅላት ህፃናት ኤንአይሲዩ አርቲፊሻል መተንፈሻ ቬንትሌተር የድንገተኛ የነርቭ የካንሰር ህክምና እንደዚሁም በዘመናዊ መሳሪያና ቴክኖሎጂ የታገዘ የጥርስና አይን ህክምና የዕለት ተዕለት ስራችን ነው። የተከላጠፈ አገልግሎት እንከበካቤ ሙያዊ ስነ ምግባርና ጥራት መለያችን ናቸው። ዓለም አቀፍ ዕውቅና ያለው የላብራቶሪ የሲቲ ስካን የፎርዲ አልትራሳውንድ የዲጂታል ኤክስሬይ የኢኮካርዲዮግራፊ የልብ ምርመራ አምቡላቶሪ ኢሲጂን ጨምሮ አገልግሎትን ሰጣለን። ለድርጅቶች የዱቤ ህክምና አገልግሎት በተመጣጣኝ ዋጋ ማየት ማመን ነው። ይምጡ በአገልግሎታችን ይረካሉ። ጤናን እናስቀድማለን። አድራሻ ልደታ አብነት ኮካኮላ አጠገብ ስልክ 0947 10 10 10 ወይም 80 80 አሚን አጠቃላይ ሆስፒታል አልሞሃ የልብስ ስፌት አገልግሎት የተለያዩ ዲዛይን ያላቸው ልብሶችን መግዛት ይፈልጋሉ? እንግዲያውስ ወደ አልሞሃ የልብስ ስፌት አገልግሎት ብቅ ይበሉ። አልሞሃ ላይ መተው ምናተው የተለያዩ ዲዛይን ያላቸው ጀለቢያዎች፣ ካፖርቶች፣ አብያና ጅልባዎች እንዲሁም ለሰርግና ለተለያዩ ፕሮግራሞች የሚማርኩ ልብሶችን በትዕዛዝ እንሰራለን። በብዛት ወስዳችሁ ማከፋፈል ለምትፈልጉ ታላቅና ሽና ደርጋል። አድራሻችን ጀመሁለት ሰይድ ያሲን ህንጻ ከንግድ ባንክ አጠገብ አንደኛ ፎቅ። ለበለጠ መረጃ በስልክ ቁጥራችን 0988 57 6782 ላይ ይደውሉ። አልሞሃ የልብስ ስፌት አገልግሎት። ቱም ያ ሐቢቢ ፈዓለ ዱንያ ሰላሚ الوحيين إشراق البرايا ويطوى السد في وجه الغوايا إلى الرحمن يممنا المطايا كتاب الله منهل كل ضام ومورد